በኢትዮጵያ በደም አቅርቦት እጥረት በርካቶች ለህልፈት ይዳረጋሉ። በተለይ እናቶች ትውልድ ለመተካት በሚያደርጉት ጥረት በሚከሰት ከፍተኛ የደም መፍሰስ በቀዶ ጥገና ህክምና ወቅትና በሀገራችን በሚከሰቱ የትራፊክ አደጋዎች አብዛኞቹ ለህልፈት የሚዳረጉት አፋጣኝ የደም አቅርቦት ባለመኖሩ እንደሆነ በተደጋጋሚ ይነገራል። አሁን ደግሞ በእንቅርት ላይ እንዲሉ ኮቪድ-19 ይዞት የመጣው ጣጣ የብሔራዊ ደም ባንክን ለችግር ዳርጎታል። ለወገን ደራሽ ወገን ነው የሚሉት ግን ያሉ ስጋቶችን በመቀነስ ዛሬም ደምን እየለገሱ ይገኛሉ። የኢትዮጵያ አየር መንገድ ሰራተኞች ይህንኑ በጎ ተግባር አከናውነዋል። ደም ሲለግሱ ካገኘናቸው የአየር መንገዱ ሰራተኞች መካከል ከዚህ ቀደም በወሊድ ወቅት ባጋጠማት ችግር የደም ልገሳ ተደርጎላት ነፍስ የዘራች እናት ለዚህ ማሳያ ሆናለች። የምከፍለው ውለታ ነውም ብላናለች። ደም ለመለገስ ያው ለወገን ደራሽ ወገን ነው። ብዙ እናቶች በወሊድ ምክንያት በደም እጥረት ብዙ እናቶች እየሞቱ ነው። በመኪና አደጋ ብዙ ወገኖቻችን ደም በማጣት በድንገተኛ ክፍል የሚገቡ ሰዎች በጣም ሲቸገሩ እናያለን። እንደ አራቴ ወልጃለሁ እና ልጅ ስወልድ ብዙ ደም ተቀብያለሁ። ውለታም አለብኝ፣ እሱንም ለመመለስ ነው። በአየር መንገዱ ሰራተኞች የደም ልገሳ መርሃ ግብሩን በማስተባበር ተነሳሽነቱን የወሰዱት ደግሞ ውመን ኢምፓወርመንት ኢትዮጵያን ኤርላይንስ በድርጅቱ የተመሰረተው የሴቶችን ተሳትፎ ለማሳደግ የተቋቋመው ማህበር ነው። የእንችላለን ስነ ልቦናን ለመፍጠርና ሴቶች በውሳኔ ሰጪ ደረጃ ተሳትፏቸው እንዲበረታ የሚሰራው ይህ ማህበር መላው የአየር መንገዱ ሰራተኞች ደም እንዲለግሱ በማስተባበር ነው ይህ መርሃ ግብር እሁን የሆነው። የደም መስጠት መርሃ ግብር በእኔ አስተሳሰብ ያው ደም መስጠት ብዙ ሴት ሰዎችን ሴቭ እንደሚያደርግ አውቃለሁ እና ከራሳችን አልፎ ሌሎችን ሰዎች ሴቭ ማድረግ ደግሞ በጣም ትልቅነት ነው። መስጠትን የመሰለ ነገር የለም። ለዛ ነው ስለዚህ ሴቶችም ደግሞ እንደምንታወቀው ሴቶች እናት ናት፣ እህት ናት፣ ብዙ ነገር ናት እና ደም ስትሰጪም ደግሞ ብዙ ሰዎችን ሴቭ ማድረግሽን ስታስቢ ያው ራሱ ለእኛ በጣም ትልቅ ነገር ነው። ሁሉም ሰው ይሄንን በማድረግ የአንዱን ወገኑን የአንዱን እህቱን ነገ እኮ አንቺም ልትሆኚ ትችያለሽ ይሄንን ፈላጊና የአንዱን ሰው ህይወት የመታደግ እድሉን ስላገኘ በዛች ተጠቅሞ ሰውን እንዲረዳ ነው የሚለው። እናትነት ትልቅ ነገር ነው። ስለዚህ ልጇን ማዳን የምትችለው በመጀመሪያ ደረጃ እናት ናት። ስለዚህ ከእናት የበለጠ ለሰው ልጅ ርህራሄ ያለው ማንም የለም። ስለዚህ ያንን ባስመለከተ ለምንድን ነው አሁን በተለይ አሁን ባለው በኮቪድ-19 ምክንያት ይሄ ነገር ወደ ጎን ሊቀር ይችልና በሌሎች አደጋዎች ደም የሚፈልጉ ሰዎች ላያገኙ ይችላሉ። ሰው ከቤት አይወጣም፣ ስራም ቦታ አይሄድም። ግን ይህንን አጋጣሚዎችን በመጠቀም እኛ ደም ለግሰን ደራሽ ለወገኖቻችን ለምን አንሆን በሚል የተነሳሳ ነው። የኮሮና ቫይረስ ክስተትን ተከትሎ ህብረተሰቡ አዳብሮት የነበረው የደም ልገሳ ባህል በመቀዛቀዙና በዚህ ወቅት በተለያዩ የጤና ችግር በደም እጥረት ዜጎች ለህልፈት መዳረግ የለባቸውም የሚለው ደግሞ ሌላኛው ያነሳሳቸው ምክንያት እንደሆነም ከሰራተኞቹ ጋር በነበረን ቆይታ ነግረውናል። ከረንትሊ ባለው በኮቪድ-19 ምክንያት ደም ልገሳ ቀርቷል። ደም ልገሳ ሲቀር ደግሞ መኪና መገጨቱ ኦር አንዳንድ ሴቶች ላይ ስፔሻሊ በመውለድም ሆነ በአንዳንድ ነገሮች የሚያጋጥሙ ችግሮች አልቆሙ። ስለዚህ እነሱን ለመርዳት ነው ዋና። ሁለተኛ አሁን በዚህ ሰዓት ላይ ወንድ ልጆቻችን፣ ሴት ልጆቻችን፣ እህቶቻችን፣ እናቶቻችን በመጠቃት ላይ ናቸው ያሉት። ያንን ጥቃትም ለመከላከልና አለን ለማለት ጩኸት ለማሰማት ያክል ያዘጋጀነው ፕሮግራም ነው። ትንሽ ሊመስለን ይችላል ግን ለሀገራችን ለተጠቁ ሰዎች ለታመሙ ሰዎች ግን ብዙ አይነት እንትን ይሰጣል ብለን እናስባለን። ስለዚህ የእኛም ቲም ይህንን አላማ ስራ አድርጎ ሲነሳ ብዙ ሶሻል አክቲቪቲዎች ላይ እንሳተፋለን። ወደፊትም እየተሳተፈ የመጣንበትም አለ። ይህም ደግሞ ደም መስጠት አንዱ የሶሻል ሪስፖንስብሊቲ ነው። ስለዚህ በጣም ትልቅ ተጽዕኖ አለ ብዬ አስባለሁ። ደም ልገሳ ወትሮም ጥንቃቄን የሚጠይቅ ነው ያሉን ሰራተኞቹ ባዘጋጁት መርሃ ግብር ደም ሲለግሱ ተቀባዮቹም አስፈላጊውን ጥንቃቄ እንደሚያደርጉ አንስተው ለሌሎች ተቋማት ተመሳሳይ አላማን ጋብዘዋል። እነሱም ደግሞ ያው ኃላፊነታቸውን ተወጥተው እንደምታዩ አልኮልም ፌስ ማስክም አድርገው በጓንትም አድርገው እየተጠቀሙ ናቸው። ራሳቸውን ጠብቀው ስለሆነ ማንኛውም ሰው ለድርጅቱ በተለይ ደም የመለገስን ሀሳብ ያካሄድ ጥሩ ነው ብዬ አስባለሁ። ጥንቃቄ ይደረጋል። ይበና ከመተኛቴ በፊት ከመስጠቴ በፊት ሳኒታይዝ ተደርጎ በደንብ ማለት ጤናችን ተጠብቆ ነው እየሰጠን ያለ ነው እና ይህንን ኖቲስ አድርገናል። ምንም ኢምፓክት ምንም የሚያያይዘው ነገር እንደሌለ አስባለሁ። እንዲሁም ዚስ ታይም ነው ደም መለገስ ያለብን ብለን እናስበው። ብዙ ሰዎች እጥረት ላይ ሊሆኑ ስለሚችሉ ሰዎችን ሰፖርት ማድረግ ያለብሽ በችግር ሰዓት ነው ብዬ ነው የማስበው።
የሚፈልጉትን ጥንቃቄዎች ካረግሽ ግን ደም ከመለገስ የሚገድብሽ ነገር የለም ብዬ አስባለሁ። እንደ ዜግነትም በሽታ ወረርሽኝ እንደ ወረርሽ ቢሆንም እንደ ዜግነት ግን ደም የመለገስ ግዴታ አለብን። እስፔሻሊ ደግሞ ሴቶች ስንሆን እንደ ሴትነታችን የሚያስገድደን ነገር አለ። በወሊድ ምክንያትና በተዛማጆች በሆኑ የሚመጡ ችግሮችን ማገዝ አለብን ብዬ ስለማስብ ጥንቃቄው ወስደው ደም ቢለግሱ ብዬ መልእክቴን አስተላልፋለሁ።